ሸገር ካፌ ሸገር ካፌ ሸገር ካፌ ጤና ይስጥልን አድማጮቻችን በሸገር ካፌ በአብዱ ወንበር ላይ እንገኛለን አብዱ እንዴት ሰነበትክ እንደምን ሰነበትሽ ማዛ እንደምን ሰነበታችሁ አድማጮቻችን ኢትዮጵያስ እንዴት ሰነበተች የዛሬው ውይይታችን በወቅታዊ የሐገራችን ጉዳይ ላይ ሚዲያው ምን እየሆነ ነው? ሊሆን የሚገባውስ ምንድን ነበር? አለፍ ሲልም ደግሞ ሊኖረው የሚገባው ሚና ምን መሆን አለበት? ሚለው ላይ እንወያያለን አብዱ። እሺ ማዛ። በዚህ ረገድ የሐገር ውስጥ ሚዲያውን بنመለከት የሐገር ውስጥ ሚዲያው ምን ይመስላል? ከግራም ከቀኝም የሚወጡትን መረጃዎች የሚያጣራበት ፊልተር የሚያደርግበት የሚያንገዋልልበት መንገድ አለ ወይ? ግጭት አባባሽ ነው ወይንስ ለመፍትሄው አስተዋጽኦ ይሆናል? አርበኝነትና ጋዜጠኝነት ጋዜጠኝነት ስነ ምግባር ሚዲያዎቹ ራሳቸውን ከውጭ አድርገው ለመፍትሄው የሚሆን አስተዋጽኦ ማበርከትስ ይገባቸዋል ወይ ወይስ ይሄስ እየተደረገ ነው ወይ? ዓለም አቀፍ ሚዲያውንም እንደዚሁ بنመለከተው ምን ይመስላል? የጉዳዩን ስብስብነት የመረዳት እጥረት መኖሩ በግልጽ ይታያል እና ከየት እንጀምራብዱ? ያው ያለው ሚዲያው ያው ሀገር ውስጥ ህመማችን ነው ራሱ ሚዲያው ራሱ ከህመማችን ውስጥ አንዱ ነው። የተቋም ግንባታ ነው ህመማችን። የሀገር ህመም ሚዲያ ነው። ሚዲያ የሀገር ህመም ነው። እና ለውጡም የመጣው ሽግግሩም በመዝለቅ ያለበት በዚሁ ጉዳይ ላይ ነበር። ከተቋም ግንባታዎች መካከል አንዱ የሚዲያ ግንባታ ስራ ነው። እና ሚዲያ ዛሬ 21ኛው ክፍለ ዘመን የትም ቦታ ተቋም ነው። እንደ አንድ ተቋም ነው። እና ይሄንን ሚዲያ ማህበራዊ ተቋም ነው፣ ፖለቲካዊ ተቋም ነው ስል ዝም ብሎ ሰዎች ሲናገሩ ሰምተን ምን ብለን ሳይሆን በኢትዮጵያ ህገ መንግስት ውስጥ ሚዲያ ተቋም ነው ብሎ ይደነግጋል። በተቋምነቱ ነጻነት ሊኖረው ይገባል ብሎ ይደነግጋል። ምን ማለት ነው ተቋም ማለት? ምንድነው ይሄ የሚለውን ጥያቄ ለማሳየት ትንሽ ሰፋ አድርጌ ይሄ ተቋም የሚባለውን ነገር ላሳይ። ዝም ብሎ ተቋም ብሏል እና ታዲያ ምን ይደረግ? ይሄ ብሏል እኛ ምን ያገባን የሚባል ነገር አይደለም። ቤተሰብ በህግ እንደ አንድ ተቋም ነው የሚወሰደው። ትምህርት ቤት፣ ሃይማኖትና የሃይማኖት ተቋማት፣ መንግስት የሚባሉ ተቋማት አሉ በህጋችን ውስጥ። እና ስለዚህ ሌሎቹን እንዶ ምሳሌ ያደርገን ሌሎቹን ተቋማት እንመልከት እስቲ። የሚዲያው ነገር ገና ባይገባንም ሊገባን ባይችልም ባይጨንቀንም ባይጠበንም የህግ ብቻ ሳይሆን የህዝብ የእምነት ድጋፍ ያለው ነገር ነው የሚዲያ ጉዳይ። ለምሳሌ የእያንዳንዶችን ተቋማት ምንነት ባጭሩ ለመመልከት እንዶ የቤተሰብ ይበቃናል። የቤተሰብን بنመለከት ቤተሰብ በኢትዮጵያ ህግ ብቻ ሳይሆን በዩኒቨርሳል ዲክላሬሽን ኦፍ ሂዩማን ራይትስ ውስጥ እንደዚሁም በኢንተርናሽናል ኮቨነንት ኦን ሲቪል ኤንድ ፖለቲካል ራይትስ ውስጥ ቤተሰብ ተፈጥሯዊና መሰረታዊ የህብረተሰብ አሃድ ነው። እና ስለዚህም እንደ አንድ ተቋም የመንግስትና የህብረተሰብ ጥበቃ ይደረግለታል ይላል። መሰሶ ነው ቤተሰብ። ህገ መንግስቶቻችን ይህንን ሳይሉት ቀርተው አያውቁም። የ1948 ዓመተ ምህረት ህገ መንግስት የኢትዮጵያ ቤተሰብ የንጉሠ ነገሥቱ መንግስት ግዛት የሚጠበቅበትና የሚስፋፋበት ምንጭና ደግሞም ለትምህርትና ለማህበራዊ አኗኗር የመጀመሪያ መሰረት በመሆኑ በህጋዊ ልዩ ጥበቃ የሚጠበቅ ነው ይላል። የ1980 ዓመተ ምህረት ህገ መንግስት አንቀጽ 20ና 37 ቤተሰብ የህብረተሰብ መሰረት ስለሆነ መንግስትና ህብረተሰብ ልዩ ልዩ ማህበራዊ አገልግሎቶችና ሌሎችም ድጋፎች በመስጠት ይንከባከቡታል ይላል። የ1987 ዓመተ ምህረት ህገ መንግስትም እንደዚሁ ነው ብሎ ይሄ ብቻ አይደለም ቤተሰብን እንደዚህ ዝም ብሎ
ያፍ ወግና የእንትን ነገር ብቻ አይደለም። ቤተሰብ ለመመስረት የቤተሰብ መሰረት የሆነው ትዳር ዝም ብሎ እንደ ጓደኝነት በቃ ንሂድ ተባብሎ የሚከድ አይደለም። ህግ ይመዘግበዋል፣ ህግ ፈቃድ ይሰጠዋል። አትጋባም ማለትም ይችላል። የጋብቻ ክልከላ ያለበት አለ። እንደ ጓደኝነት ዝም ብሎና ተነስተን እንሂድ የሚባል ነገር የለም። ይሄ ብቻ አይደለም፣ የጓደኝነት ህግ የሚባል ነገር ያለ፣ ብንወደድ ብንጣላ፣ ዛሬ ተገናኝተን ነገ ብንለያይ ሳንጠያይቅ ብቅር ምን አገባው? ይህንን ግን ኖ፣ ይሄ የህብረተሰብ መሰረት ነው ይላል። ይሄ ብቻ አይደለም፣ ልጅህ ይጠይቀሃል፣ ወንድምህ ይልክልሃል ሲባል ትሰማያለሽ። ይህንን የሀገራችን ህግ የቀለብ ግዴታ ይለዋል። እኔ አጥቼ ነጥቼ ከ18 ዓመት በታች ሆን እና ለዚህ ብል ከስሸም መቀበል ይችላሉ። ግዴታ አለበት፣ ግን 18 ዓመት በታች መሆን አለብኝ። ይሄ በማን መካከል ነው? የጋብቻና የስጋ ዝምድና ባላቸው ሰዎች መካከል ያለ ግንኙነት የሚያስከትለው ነው። ይሄ ብቻ አይደለም፣ አካለ መጠን ያላደረሰ ልጅ ኃላፊነት የሚያስከትል ስራ የሰራ እንደሆነ ማለት ከ18 ዓመት በታች የሆነ ሰው በኃላፊነት በፍትሐ ብሔር የሰራ እንደሆነ ለተሰራው ስራ ኃላፊ የሚሆነው አባት ወይም እናት ወይም ወላጅ ነው። ልጁ ይህንን ጥፋት የሰራው ተማሪ ቤት ሳለ ወይም የሙያ ስራ በሚማርበት ጊዜ የቀለም ወይም የሙያ አስተማሪው ቤተሰብ ኃላፊነት ምትክ ኃላፊ ይሆናል ይለ ትምህርት ቤትንም ደግሞ በቤተሰብ ምትክ በአባት በእናት ምትክ ይላል። የኢትዮጵያ የሰራተኛ ህግ ገና ሲጀመር ቤተሰብን ኢንሹራንሱ አድርጎ ስለሚጠበቅ አንድ ሰራተኛ ላይ አደጋ የደረሰ እንደሆነ አሰሪው ኃላፊነት ይደነግግና አሰሪው ኃላፊነት ግን ከዚህ በላይ ደሞዝ መክፈል ያለበት ይልና ይሄንን የሚያደርገው ግን አሰሪው ከተወሰነ ጊዜ በኋላ ይሄንን የሚያደርግ ቤተሰብ የሌለው እንደሆነ ነው ብሎ እስከመደንገግ ድረስ በቤተሰብ ላይ ይመካ ነበር። እንዲህ አይነት የቤተሰብ ላይ የተጣለ ኃላፊነት አለ፣ የህግ ጥበቃ ይሰጠዋል። ፕሬስን እንደዚህ ነው ያደረገው። ፕሬስን በተመሳሳይ ሁኔታ ህገ መንግስቱ በአንቀጽ 29 በተለይም በንዑስ ቁጥር 4 ምን ይላል? ዝም ብለን ስናነበው ዘለነው እንሄዳለን እንጂ ለዲሞክራሲያዊ ስርዓት አስፈላጊ የሆኑ መረጃዎች፣ ሐሳቦችና አመለካከቶች በነጻ መንሸራሸራቸውን ለማረጋገጥ ሲባል ይህን ትሰማያለሽ፣ ፕሬስ በተቋምነቱ የአሰራር ነጻነትና የተለያዩ አስተያየቶች የማስተናገድ ችሎታ እንዲኖረው የህግ ጥበቃ ይደረግለታል። ምንድን ነው የሚደረግለት የህግ ጥበቃ? የተለያዩ ሐሳቦች መንሸራሸራቸውን፣ መብላላታቸውን፣ መፋጨታቸውን ለማረጋገጥ ሲባል ለዲሞክራሲያዊ ስርዓቱ ሲባል ፕሬስ ልዩ ጥበቃ ይደረግላታል ይላል። እና ምን ማለት ነው ይሄ? ለዲሞክራሲ ስርዓት ማለት ምን ማለት ነው? የእኛ ዲሞክራሲ የእኛ የዲሞክራሲ ስርዓት የሚባል ቋንቋ ልዩ ፍጥርጥር አለው ወይ ከሌላው የተለየ? ለዲሞክራሲ ስርዓት አስፈላጊ የሆኑ መረጃዎች፣ ሐሳቦችና አመለካከቶች ሲል ይሄ ለዲሞክራሲ ስርዓት አስፈላጊ የሆነ አይደለም ብሎ የሚዳኝ ፖሊስ አለ ወይ? እንዲሁም በነጻ መንሸራሸራቸውን ለማረጋገጥ ሲባል ምንድን ነው? አስፈላጊ የሆነ መረጃ፣ ሐሳብ፣ አመለካከት የሚባል ጣጣና ሰጥ አገባ ውስጥ ይከተናል ወይ እንዳይባል ነገር የህገ መንግስቱ አንቀጽ 13 አለ። ይህንን ማጣበቂያው፣ መቋጠሪያው፣ መከላከያው የህገ መንግስቱ አንቀጽ 13 ምንድን ነው የሚለው መግቢያ አንቀጽ 13 መሰረታዊ መብቶችና ነጻነቶች የሚባሉት ድንጋጌዎች የመናገር መብት፣ የሃይማኖት መብት፣ የመዘዋወር መብት፣ የመምረጥ መብት የሚባሉት የተዘረዘሩባቸው የምዕራፍ 3 የነጻነትና የመሰረታዊ መብቶች ድንጋጌዎች ምዕራፍ መግቢያ ነው። እና ምን ይላል? በዚህ ምዕራፍ የተዘረዘሩት መሰረታዊ የመብቶችና የነጻነቶች ድንጋጌዎች ኢትዮጵያ ከተቀበለቻቸው ዓለም አቀፍ የሰብአዊ መብቶች ሕግጋት፣ ዓለም አቀፍ የሰብአዊ መብቶች ስምምነቶችና ዓለም አቀፍ ሰነዶች መርሆዎች ጋር
በተጣጣመ መንገድ ይተረጎማሉ። ይሄ እንግሊዝኛው ዩኒቨርሳል ዲክላሬሽን ኦፍ ሂዩማን ራይትስ እና ICCPR የሚባለው ኢንተርናሽናል ሲቪል ኤንድ ፖለቲካል ኮቨነንትን የሚያጠቃልል ነው። ኢትዮጵያ እነዚህን ፈርማለች። እነዚህ ህጎች የኢትዮጵያ ህግ አካል ናቸው በህገ መንግስቱ መሰረት። ስለዚህ ተረጉማለሁ ስትይ በል ደርግመው ተርጉመው የሚባል ሳይሆን በነሱ ደረጃ መሰረት፣ በነሱ በወሰኑት መሰረት፣ በነሱ መለኪያ መሰረት፣ በነሱ ሚኒማ መሰረት። ኦሎምፒክስ ነው እኮ እንደዚህ አንንቀራር ሚኒማ አላሟላህም ብሎ ይልቀራል። እዚህ የሰብአዊ መብታችንና የመናገር መብታችን ስናደርግ ነው የኛ የሀገራችን ተጨባጭ ሁኔታ ምናምን የምንለው። አዎ የተጨባጭ ሁኔታ የሚገባበት ነገር አለ፣ ግን መለኪያው ይሄ ነው። በዚህ መሰረት አጀማመራችን ክፉ አልነበረም። እኛ ስንጀምር የፕሬስ ህጉ ስናወጣው 84-85 ዓመተ ምህረት ጥቅምት 11 ቀን 85 ዓመተ ምህረት 83 ግንቦት ገብቶ ይህንን ህግ ሲያወጣ ኢህአዴግ ሐሳብን በነጻ የመግለጽ መብት በኢትዮጵያ የሽግግር ቻርተር የተረጋገጠ ስለሆነ፣ ሐሳብን በነጻ የመግለጽ መብት በተሟላ መልኩ ተግባራዊ ሊሆን የሚችለው ነጻ የሆነና የተጠናከረ ፕሬስ ሲኖር ሲጎለብትና ሲፋስፋ በመሆኑ፣ ልብ አድርጊ፣ ገና በልጅነታችን ገና ነራይነታችን ሳይለቀን ነጻ ፕሬስ ዜጎች ሐሳባቸውን በነጻ የሚገልጹበት መድረክ ከመሆኑም በላይ የግለሰብና የህዝቦች መብት እንዲከበርና ዲሞክራሲያዊ ባህል እንዲዳብር በማድረግ እንዲሁም ዜጎች በተለያዩ አንገብጋቢ ጉዳዮች ላይ ሚዛናዊ ግንዛቤ እንዲኖራቸውና በመንግስት አመራርና አሰራር ላይ ሐሳብ እንዲያቀርቡ በማስቻል ጉልህ የሆነ ሚና የሚጫወት ስለሆነ ፕሬስ ይህንን ተግባሩን ሊያከናውን የሚችለው የቅድሚያ ምርመራ ሴንሰርሺፕ እና ሌላም ተመሳሳይ ገደብ ሳይደረግበትና በነጻና በኃላፊነት ስሜት ሊንቀሳቀስ የሚችልበት ምቹ ሁኔታ ሲፈጠር ስለሆነ፣ በዚህ መሰረት ስለ ፕሬስ ነጻነት መብትና ግዴታ የሚደነግግ ህግ ማውጣት አስፈላጊ ስለሆነ ይህንን ህግ አውጥቻለሁ አለ። የፕሬስ ነጻነት እውቅና ይክንቷል። የቅድሚያ ምርመራና ማንኛቸውም ሌላ ተመሳሳይ ገደብ በዚህ አዋጅ ተከልክሏል። ፕሬስ ለመሰረታዊ ነጻነት፣ ለሰላም፣ ለዲሞክራሲ፣ ለፍትህ፣ ለእኩልነት፣ ለማህበራዊና ለኢኮኖሚ እድገት መፋጠን የቆመ ነው። ዜና ይሰበስባል፣ ያሰራጫል፣ በልዩ ልዩ ጉዳዮች ላይ አስተያየት ያቀርባል፣ በልዩ ልዩ ጉዳዮች ላይ ትችት ያደርጋል። በሌሎች ዘዴዎች በመጠቀም የህዝብን አስተያየት በመቅረጽ ተግባር ይሳተፋል። አላማውን ለማስፈጸም የሚያስፈልጉ ሌሎች ተግባራት ያከናውናል ብለን ጥሩ ጅምር ጀምር። ምንድን ነው ከዚህ በኋላ የሚያስፈልገው? የጥሩ ጅምር፣ የሚፍታታ ጅምር። እየተፍታታ ሲሄድ የሀገርን ህግ እና ግንዛቤ የሀገርን ንቃት እያጎለበተ የሚመጣ ነበር። ግን ማን አነቃነቀው? ይሄ ማስሉ ጡንቻው ተያያዘና በሚዲያውን በኩል የሚደግፈው የሚያቅፈው ጠፋ። በመንግስት በኩልም እየተኮረኮረ መጣ። ኢንስቲትዩት እንዲሆን ተቋም እንዲሆን የህዝብን የሰውን ትኩረት እንዲስብ ሚዲያው ምን አለ እንዲባል የሆነ ቅድመ ሁኔታዎች አስቻይ ድባቦች ይጠይቃልና እነዚህን አላሟላንም። እነዚህ አስቻይ ሁኔታዎች ምንድን ናቸው? ሁለት እግር አለው ሚዲያው ለመራመድ ለመሮጥ፣ ማራቶንም ሆነ አጭር ፍጥነት ለመሮጥ። አንደኛው የህዝብ ሀሳብን የመግለጽ መብትና ነጻነት ነው። ይሄ በመብት በኩል ያለው፣ ሌላውም በመብት በኩል ያለ ነው። ግን ኢኮኖሚውን ስራውን የሚመለከት ነው። ማንም ስራ ላይ የመሰማራት በሚዲያ ስራ ላይ የመሰማራትን መብት ጨምሮ የህዝብ ሀሳብን የመግለጽ መብትና የሚዲያው ኢኮኖሚያዊ ነጻ እንቅስቃሴ ነው። የኢትዮጵያ ህጎች በህገ መንግስት ደረጃ እነዚህን ሁለት እግሮች ያቋቁማሉ። ስራን በሚመለከት 1948 ህገ መንግስት የኢትዮጵያ ዜጋ በህግ መሰረት ማናቸውም አይነት ስራ እየሰራ ለመኖር ማናቸውንም አይነት የሥራ ማኅበር ለማቆምና በማናቸውም ማኅበር አባል ለመሆን መብት አለው ይላል። የመሥራት ነጻነት በፍትሐ ብሔር ሕጉ ጭምር ተደንግጓል። የንግድ ሕጉ ይህንን ይደነግጋል። እንደውም የንግድ ሕጉ ዛሬም አዲስ እየተረቀቀ ያለው ንግድ ሕጉ ነጋዴ የሚባሉ ሰዎችን ሲደነግግ የማመታሚያ ቤት ሥራ፣ የሬዲዮ የቴሌቪዥን ሥራ፣ አትሞ የማውጣት ሥራ፣ መረጃ ወሬ ማስተላለፍ ሥራ፣ የጉዞ ወይም የጋዜጣ ወኪልነት ሥራ፣
እያለ ይዘረዝራቸዋል። ንግድ ስራ አድርጎ እንግዲህ ለግል ስራም የተከፈተ ስራ ማለት ነው። ሐሳብን የመግለጽ መብት ጉዳይም እንደዚሁ በሕገ መንግስቱ ተገልጿል። ዝርዝሩ አሁን ድረስ ያለው አንቀጽ 29 ነው። እነዚህ ሁለት መሰረታዊ መብቶች ግን እርስ በርስ የማይተዋወቁ ብቻ ሳይሆን በጠቅላላ ነጻነትና መብት የሚባል ነገር መኗኗሪያ ባለመሆኑ እንደሌሎች መብቶች የሚዲያ ኢንዱስትሪው አላደገም፣ አልተንቀሳቀሰም፣ አልተላወሰም። ነጻነቱ፣ ጨዋነቱ፣ ስነምግባሩ የለም፣ ይሄንን የሚሸከም የለም። ሌላው ቀርቶ ብልጭ ያለ አፈና የቀለለው ነጻነትን እንኳን እፍ እያልን አየር እንዲያገኝና እንዲበራ እንዲንቦገቦግ በማድረግ ፋንታ ብለን በማፋፋም ፋንታ አየር ነፍገን እናጥፋው በማለት መካከል ይሱ ልዩነት አልገባን ብሎን የተከፈተች ዲሞክራሲ የግርግር መነሻ አድርገን እናጠፋዋለን። እና ፕሬስ ምንድን ነው? ለነጻነት፣ ለሰላም አሁን ላለው ፖለቲካ ተሰራቸው ይሰራል ምናምን እሱ ቀርቶብን ይሄንን ራሱን የመጣው ነጻነት ሊቀጥል የሚችልበት ዲሞክራሲውን የመገንባቱን ስራ ባያረግብልን ምን ቢልልን እሱን እንኳን አላደረገው። ስለዚህ መጀመሪያውንም ከመነሻው ህጉ ቢቀመጥም በተቋም ደረጃ ይሄን ያክል ይጠነከር አይደለም ነው። ስለዚህ ምን ይገርማል ነው የምትለኝ? ምን ይገርማል? የያዙን አላወቅንበትም በመንግስት በኩል። አሁን ለምሳሌ አንዳንድ ችግሮች ከድሩ ጀምሮ የመጡትን መንግስት ኢንቨስትመንት ለማበረታታት ይላል። ኢንቨስትመንት ለማበረታታት የትም በሆን እርሻ ለማበረታታት ነጻ በመሬት ይስጥጣል ይልሽና እዚህ ውስጥ ቤት እሰራለሁ ምን እሰራለሁ የሚል ሚዲያ እድ ይሏል። የባንክ ጉዳይን ውሰጂ፣ የባንክ የለውም። ይህ ነጻነቱን መብቱን የሚመለከተው ኢንዱስትሪው ራሱ የስራ መስኩ ራሱ ማዘርዘር መስፋፋት ልዩ ልዩ አካላቱን በየዘርፉ ለአካለ መጠን ማብቃት በጭራሽ አቃቶ። ለምሳሌ አሁን ብርሃንና ሰላም ጋዜጣም ማተሚያ ቤትም ነበር። ከብርሃንና ሰላም ጊዜ ጀምሮ ማተሚያ ቤትና ጋዜጣ ተለያይተዋል። በቃ ጋዜጣ እኮ አሁን ቡሆን ሊጡና አሰናድተሽ ሌላ እንጀራ መጋገሪያ ቤት ሄደሽ ምጣድ ተከራይተሽ ጋግረሽ ነው የሚሸጨው። ቡሄ ማብቃት ልዩ ፈቃድ ለብቻ፣ ምጣዴ መኖር ልዩ ፈቃድ እና የብቃት ማረጋገጫ የሚጠይቅ አገር ህግ ነው ያለን። ይኸው 70-80 ዓመት ኖረናል። የጠዋት ጋዜጣ፣ የማታ ተጨማሪ፣ የምናምን የሚባል አንድ ድርጅት ሊኖረው ቀርቶ አሁን ያለችዋን ብዙ እትም እፈልጋለሁ የሚል ጋዜጣ እኮ ኢትዮጵያ ውስጥ ዋጋው ስለሚጨምር ከሀያ ሺህ የበለጠ ስለሚጨምር ኢኮኖሚ ህግ የማይገባው የህትመት ንግድ ስራ ሀገር ስለሆነ አይቻልም፣ አይቻልም። እዚህ ሀገር ተቋም የለም ነው ተቋም የለም፣ ትርጉም የለም፣ ኑሮ የለም በዚህ ረገድ። እና እንመለስና ወደዚህ እነዚህ ሁሉ በሌሉበት ባለው አቅም ምን ሊሰራ ይችላል የሚለውን ነገር ብንነጋገር ደስ ይለኛል። ኦኬ፣ እንግዲህ ከመጀመሪያው ጀምሮ አጨነገፍ ነው እንደዚህ አይነት የሚበረታታ ባንኮችን። ያሁን የባንክ ኢንዱስትሪው ጥሩ ነው እየሄደ ነው፣ እንደዚህ አይነት ነገር አለ። የባንክ ኢንዱስትሪው ደግሞ ዝም ብሎ እንደዚህ የሚባል ባንክ ይኸው አሁን 25ኛውን ዓመት አከበረ፣ ይህን ያህል ቅርንጫፍ መስሪያ ቤቶች አሉት፣ ይህን ያህል ሰራተኞች የስራ እድል ይዟል በሚባል ተራ ነገር የሚያበቃ አይደለም። ገንዘብን ያላውሳል። ያለው ሰው ከመቀነቱ የቋጠረውን ወስዶ ስራ የፈታ ገንዘብ ነው ብሎ ሌላ ያዳርሳል፣ ኢኮኖሚውን ያላውሰዋል። የሚዲያም ስራ የትርፍ ስራ ያለው ቢሆንም አንድ ጊዜ አንድ ባለስልጣን እንዳሉት እንደው በፍቅር ተነሳስተው ያደርጉታል እንጂ ይህን ያህል አጓግቶ እንደውም ምንድን ነው የአደጋ ጊዜ ሪስኩ የበዛ ነው። የሚዲያ መታሰር የሚባል የስራ አደጋ ያለው ሚዲያ ነው እና የሚበረታታም አይደለም። እስከ ቅርብ እስከማውቀው ድረስ እዚህ የማስታወቂያ ሚኒስትርን የተካው የመንግስት ኮሚኒኬሽን፣ ከዛ በኋላ ደግሞ የመንግስት ኮሚኒኬሽን በአደራ በጊዜያዊነት የተቀበለው የብሮድካስት ባለስልጣን ስቴጅ እኮ እንደው ሚዲያ ለማቋቋም ነው ብለሽ ስጠይቂ ሌላ ቦታ የሌለ የምክር አገልግሎት አለው። ዶስቲ ቁጭ በል እንዲሁ አሁን አንተ በዚህ እውቀትህ ጠና ያልሽ ከሆንሽ ትንሽ በዚህ ልጅነትህ
ይችን ገንዘብ እንዱ ሌላ ነገር ብታደርግበት ስደው ብሎ ያረክልሃል ብሎ በዛም ቢካልሽ እና ካልሽ የለዛውን ተጣቁረሽ ነው የሚሰጥሽ። በቃ የምክር አገልግሎት ያለው ነው እዚህ ጣጣ ውስጥ ትግባ ነው ቀላሉ ምክር። እና በዚህ ላይ በመንግስት ሞኖፖልነት የተያዘ ሆኖ ቆይቷል። ከዜና ምንጭነት እስከ አሰራጭነት ድረስ ያለውን የሚዲያ አውታራትን አንሰራፍቶ የሚያካሄደው መንግስት ወይም የፓርቲ በህግ የተከለከለ የፓርቲ ባለቤትነት ነበር። ይህ ኤሪያ በተለይ ይህ ክልል ወይም ይሄ ግዛት አሁንም ለውጡ ያመጣው ብዙ ነገር ቢወርድበትም ገና ድቅድቅ ጨለማ ውስጥ ነው። ይሄ አልነገሩንም ምስጢሩን ዝርዝሩን የዚህ የሚዲያና የፓርቲነት ጋዜጠኝነትን የመንግስት ናቸው ነው የሚሉን። እና ዛሬ ለውጡ ነፋስም ረድቶ ቴክኖሎጂውን በጣም አግዞ በመደበኛው መንገድም ጋዜጣ ስራ ውስጥ መግባት ይቻላል ወይም ደግሞ በተለይ ቴክኖሎጂው የጋዜጣ ፈቃድ ምዝገባ የኢትዮጵያ ህግ ላይ መሳቅ ስለጀመረ ቤትሽ ቁጭ ብለሽ ኢንተርኔት ካለሽ ምን ካለሽ የዌብ ጋዜጣ ማድረግ ትችያለሽ። እንደዛ አይነት ጋዜጣም ብቻ ሳይሆን ቴሌቪዥንም ማድረግ ትችያለሽ፣ ሬዲዮም መክፈት ትችያለሽ። እና ይሄ እንደዚህ ነጻነት አገኝቷል። ነጻነቱ ግን በተለያዩ የተጠቀሱ ያልተጠቀሱ ምክንያቶች ብልጭ እንዳለ ነው። ግን ይህን ነጻነት የሚያጎለብት በርታ የሚል የሚንከራከብ በዚያውም ይህን ነጻነት ከመንግስት ከባለቤት ከፓርቲ ፈቃድ ውጪ ከባለቤትም ከባለቤቶችም በህግ እንዲኖር ማድረግ ለሚችል ድባብ መጎልበት የሚተጋ ስነ ምግባር ባህሪ ጨዋነት ገና አልተዋወቀም። ነጻነቱ ቢኖርም ይህንን ነጻነት መሸከም የሚችል ለዚህ ነጻነት መታመን የሚችል ይህንን ነጻነት ማክበር የሚችል ይህንን ነጻነት እንደ ብርጭቆ በተለይም እንደሆኑ ጊዜ ብልጭ ብሎ የአብይ መንግስት ጊዜ ወይም አብይ ይሄ በዛ ሲል የሚቀር ከማድረግ ስርዓት እንዲይዝ ስር እንዲይዝ ማድረግ አልተቻለም። ከሞላ ጎደል ወይ የገዢው ፓርቲና የገዢው መንግስት ወገኖች ከተፈቀደልኝ እነሱ አጀርጋጆች ወገን ነው ሚዲያ ወይም ደግሞ የፖለቲካ ቡድኖች የተለያዩ የፖለቲካ ቡድኖች መስመሮች አገልጋይ አወዳሽ ወይም የህዝብ ግንኙነት ሰራተኛ ነው ሚዲያው በዚህ ነው ያለው። ይሄ ብቻ አይደለም፣ ያታጋይነትና የነጻው ጭነት ታለኮ የያዙ ድሮ ጎጥ ተብሎ ተፈረጁ ከዚህ ቀደምም የነበሩ አሁን ደግሞ አዲስ የመጡ ወይም በአዲስ መልክ ስራ ጀምረናል ብለው የወጡ ሚዲያዎችም አሉ። ያንኑ ባህሪያቸውን ሳይቀይሩ ለሙያው ለሐላፊነቱ ለስራ አደረው መታመን የሚበቃ ስነ ምግባር አያስፈልጉም የሚሉ ሚዲያዎች አሉ። ይህንን የስነ ምግባራዊ ጋዜጠኝነት መሸከም የሚጣጣሩና ከወገንተኝነት ከአድሏዊነት ነፃ ሆነው ለመስራት የሚተጉ የሚጣጣሩም አሉ። እውነትን ፈልፍሎ ለማውጣትና እዚህም ላይ የገንዘብ የአውታር የሙያ አቅም አስሮ የመያዝ ችግር አለባቸው። በተለይ አቅም የምን እዚህ አሁን ጉጂ ልላክ ብቲ ገንዘብ ቢኖርሽ ሌላው ቢኖርሽ ችግር አለ ጉጂ ድረስ ሄዶ ለመስራት። እዚህ ላይ ሁላችንም በየትኛውም ዘርፍ የሚቸግረን ሁላችንም እና የሚያስቸግረን ደግሞ እውቀት ነው። በቃ እኛ ሀገር እኮ ሚዲያ ቋንቋ ትምህርት ቤት መግባት ወይም ምናምን ህግ አጥንቶ እንደዚሁ ዝም ብሎ ትንሽ ምራቅና ምላስ ብቻ ማፍታታት እና ደግሞ መናገር ምናምን መቻል ደግሞ ጥሩ ድምፅ ካለሽ በቃ ሰተት ብሎ የሚገባበት የስራ ዘርፍ ነው። እና እዚህ ላይ ትልቅ ነገር ማድረግ ያለብን እኛም ጭምር ነፃነቱ ኖረም አልኖረም እውቀት ለጋዜጠኛ ወሳኝ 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 ነገር ነው። የጋዜጠኛ የእውቀት አድማስ የጋዜጠኝነትን አቅም ከሚወስኑት ዋና ተግባሮች መካከል አንዱ ነው። ጥልቅ የታሪክ የባህል የአገር ጥሪቶችን ቅርሶችን እውቀታችን የሆነ እንዲመጣ ይፈለግበታል። ልዙ ምትዋኝበት ስታውቂ ሆኖ እንዴ በእኔ አስተያየትም እያልሽ ይሄ ነው ብለሽ የምታደርግ ሰውም የሚያምንሽ አምኖም የሚጠብቅሽ አለኝታም ብሎ የሚያደርግሽ እንደዛ ሲሆን
እና የውቀት ደረጃችን ያሳሳሰብ ችሎታችን የምንስራውን በጥራት ለማዘጋጀት በጣም ያስፈልጋል። ሰው ማምኖ አለኝታ አድርጎ ይሰማል። እንደዚህ ሰዎች አላችሁ እጅዙ ብሎ አውደስቲ አንዳንዱን እኮ ምሳሌ ማድረግ ይቻል ነበር። ግን ይሄ ሀገር አሁንም ይሄን ምሳሌ መስማት አይፈልግም በሚዲያው በኩል ብለን ነው ስለምንፈራ ነው። አዎ ግን ምንድነው ደግሞ አብዱ አንዳንድ ጊዜ ይሄ ቀደም ያልከው የዚህ የብስለት አስፈላጊነት ባጭሩ ወይ ከዚህኛው ወይ ከዛኛው ጋር ተጠልፎ ለዓለም ይሄድም እድል ይሰጣል። በጣም ዋስትና ነው። አዎ እንደገና ደግሞ አሁን ያለውን ሁኔታን ብንመለከት ከመፈረጅ ነፃ የመሆንንም እድል ይሰጣል ብስለት። ይሄ ጥሩ ነው ይሄ መጥፎ ነው የሚለውን ማለት ነው እንግዲህ ይሄኛው ወገን ትክክል ነው ይሄኛው ትክክል አይደለም ብሎ ከመፈረጅ ነፃነትም ያመጣል። አሁን ደግሞ ባለው በአገራችን ችግር ደግሞ ወይ በብሔር ወይ የዚህኛው ብሔር ወይ የዛኛው ብሔር ወይ የዚህኛው ሃይማኖት ወይ የዛኛው ሃይማኖት ወይ የዚህኛው የፖለቲካ ወይ የዛኛው ከሚለው ነገር ራስን ለመጠበቅም እድል ይሰጣል። እና እነዚህ ናቸው እንግዲህ ትልቆቹ ችግሮች። እንደውም ቀደም ብለን ካነሳናቸው ይበለጠ ይሄ ለመምድ ነው ይሄ እዚህ ለመምድ እጥረት ነው ታፍኖ ይቆየ በመሆኑ ደግሞ በሚለቀቀበት ጊዜ ትንሽ ምነጻነት በመትመጣበት ጊዜ ያብስለትና ሚዛናዊነት በማይኖርበት ሁኔታ ከጥቅሙ ይልቅስ ጉዳቱ ያመዝናል የሚለው ነው አብዱና ምናያቸው እነዚህ ነገሮች ናቸው። ወደሽ ነው ይሄኛው ሌላው አይነት ጋዝጠኝነት ነው አድሏዊ መሆን የለበትም ነው ምንለው ጋዝጠኝነት አድሏዊ መሆን የለበትም ሁለቱንም በኩል አይን የሚያየት ነው። ሚዲያና ጋዝጠኝነት አድሏዊነትን የሚረጭ መሆን አይገባውም እያል በስከዛሬው ለውጥ በመጣ ቁጥር ባለፈው እያፈረን ባለፈው ምን እንደደበረ ብንል የነበረው ኢትዮጵያ ሬዲዮ እንዴት ነበር ዜና የሚያቀርብ የነበረው ታና እንዴት አድርጎ ነበር ዜና የሚያቀርበው እንዴት ነበር አስተያየት ሚዲያ ዳሰሳ እንዴት ነበር ርዕስ አንቀጽ እንዴት ነበር ምን እንዴት ነበር ያፈረን ይችኑ ለመለወጥ ከሱ ተምሮ ወደፊት ለመራመድ የረባ ጥረት አላደረግንም። በዚህ ጥረት አማካይነት አዲስ ሪከርድ መስመዝገብ መንግስትንም ሆነ ጌቶቻችንን አዲስ ልምድ ማሳየት አልምድብን ብሏል። ለምሳሌ አንዳንድ ፎርሞች ተጀምረው ነበር። ለምሳሌ ግርማዊ ቀዳማዊ ኃይለ ሥላሴ መልካም ፈቃዳቸው ሆኖ የቡሬ አውሮፕላን ማረፊያ ገበኙ ይህን ያህል ሰው የተከሰከሰበትን አውሮፕላን ብለን እናወራለን። ዜናው ፎርሙ ተመልከች አውሮፕላን ኢትዮጵያ ውስጥ የኢስት አፍሪካ አውሮፕላን በ1900 ምናምን ዓመተ ምህረት ተከስክሶ ይህን ያህል ሰው ሞተ አይደለም ዜናው ሰበር ዜናው ግርማዊ ቀዳማዊ ኃይለ ሥላሴ ለዛውም መልካም ፈቃዳቸው ሆኖ አውሮፕላን መገኘታቸው መሳቂያ ነው። ምን ሆኖ ይሄን ዜናው እንዴ ነው ብቻቸው መገኘታቸው ሰው ሞቶ አይደለም ይሄንን አሁን ቀይረናል። ጠቅላይ ሚኒስትር መለስ ዜናዊ ወይ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ወይ ጠቅላይ ሚኒስትር አብይ አህመድ መልካም ፈቃዳቸው ሆኖ ቡልጋሪያ አውሮፕላን አንልም መልካም ፈቃዳቸው ሆኖ ነው ተተናል። ዛሬ ግን በመልካም ፈቃዳቸው ምትክ የሚመጣ ሌላ አርጣ አለ ያንኑ የሚገልጽ ወይም ደግሞ ኢትዮጵያ ቴሌቪዥን ሲቀር መጀመሪያ የንጉሱ ከዛ ቀጥሎ የቴጌዋ ከዛ ቀጥሎ ለላሉ ላደና የመሳፍንት ዜና ጠብቆ እኮ እንዲህ ብለውም የሚቆጡ ሰዎች አሉ። ዛሬም እንዴት ይህንን ዜና በዚህ ታደርጋለህ የሚል የፕሮቶኮል ቅደም አሁን ቢያንስ ዜና እንደው ትንሽ የወሬው ፋይዳ ነው የሚወስነው ወደሚል ገብቷል። ከዚህ የወግ ነገር በላይ ሌላ ነገር ውስጥ አልገባንም ሌላ እንትን ውስጥ አላገድንበት። ከዚህ የከፋ ጋዜጠኝነትና ግን ሚዲያ አለ። የጥሩ ጋዜጠኝነት ስነ ምግባራዊ ጋዜጠኝነት የመጀመሪያው ስነ ምግባራዊ መግቢያ ክፍት በሆነ አእምሮ ገለልተኛ በሆነ ስሜት መቅረብን ይጠይቃል። ምን ሆነ እነዛ ሩሶች ምን አደረጉ አይደለም ምትዩ ምን ሆነ ምን አዲስ ነገር አለ ነው ምትዩ። እና የጥሩና የስነ ምግባራዊ ጋዜጠኝነት አስርቱ ቃላት በየአገሩ የሚነገሩት አስርቱ ተዛዛት በመላው ዓለም የታወቁና የሚነበቡ ናቸው። ትክክለኛነት፣ ኢወገናዊነት ወዘተ ይባላሉ። እና ከወገንተኝነት ውጪ መሆን አይቻሉም የሚሉ ጋዜጠኞች ደግሞ ዛሬ መጣውብናል። ከወገንተኝነት ውጪ መሆን አይቻሉም። አቋም የሌለው ጋዜጠኛ የለም፣
ስለዚህም ዋናው ጉዳይ መሆን ያለበት መተኮርም የሚገባው በወገንተኝነት ላይ ሳይሆን ሚዲያውና ጋዜጠኛው ለማንም ያድላ ያጋድል መመዘን ያለባቸው አድሏዊ ያልሆነ ስራ አለመስራታቸው ነው የሚሉ አሉ። እኛ በጥቅጥታ የአብይ ሰዎች ነን፣ እኛ በጥቅጥታ የህወሓት ሰዎች ነን ብለን ግን ስናወራ ለሁለቱ አለማድላታችን ነው የሚሉት። እና በዚህ እምነት በእነሱ የደረጃ መለኪያ መጀመሪያ የኢህአዴግ ጋዜጠኛ፣ የብልጽግና ጋዜጠኛ፣ የህወሓት ጋዜጠኛ ማለት ይቻላል ማለት ነው። መባል ይቻላል እየተባለም ቢሆኑም ገለልተኛ ሆኖ መስራት ይቻላል ባዮች ናቸው። እኔ ጋዜጠኛ ሆኜ ሳወራ፣ ጋዜጠኛ ሆኜ ስናገር ተይው ዛሬ ጦርነት ውስጥ አይደለም፣ እዛች ብርቱካን በመታዘጋጀው ድምፅ መስጫ መጋረጃ ውስጥ እና ሳጥን ውስጥ ገብቼ ለማን ድምፅ እንደምሰጥ የምጽፈው ጽሑፍ ሳጣት ማጋለጥ የለበትም። ጋዜጠኛነት እንደዚህ ነው ያለበት። እና ወገንተኛ ሆኖ ግን ያላድሏዊነት ሙያ ኃላፊነትን ለመውጣት ይቻላል ለማለት ሲጀመር ሁለቱን ለይቶ ማወቅ አለመደበላቀቸውን ጠብቆ መቆየት ያስፈልጋል። ይህ ደግሞ ኃላፊነትን የማክበር ጨዋነትን እንዳንላበስ ሳይሆን ያን ጨዋነት እንላበስ አይደለም እንዳይጣባን መጣራት ነው። እዚህ ውስጥ ሚዛናዊነትን፣ ለኃላፊነት የመታመን ብቃትን፣ የግል ጥቅማችንን፣ የፖለቲካ ዝንባሌያችንን፣ የብሔረሰብ ግቢያችንን በልጦ እንዲያሸንፍ የምንሰራው ስራ አሸንፎና በልጦም እንዲወጣ የሚያስችል ፍጥርጥር የለንም። እኛ እዚህ ሀገር ውስጥ የለንም። ለምን? የኖርነው የተፈጠርነው ኢዲሞክራሲያዊ በሆነ ባህልና ስርዓት ውስጥ ነው። ይህንን የዲሞክራሲያዊ ስርዓታችንን አሳይሻለሁ ምን እንደሚመስል። ይሄ ጸረ ዲሞክራሲ ምናምን ዲሞክራሲ የሆነው የአመለካከት አድሎ ግን የፖለቲካ አዝማሚያን የብሔረሰብ ግቢን ባሸነፈ አእምሮ አንድን ነገር ለማየት ለመመርመር እና ለመተርጎም ገለልተኛ የመሆን ኃላፊነትን የመዘንጋት ድጅ ውስጥ እንዳይገባ የሚያስችል ነገር አለ ቢባል የዲሞክራሲ ስርዓትና ባህል የተደራጀበት ሀገር ነው። ለምሳሌ አሜሪካ የደረጀ ስርዓትና ባህል አለ በሚባልበት ሀገር አሜሪካ ለምሳሌ ፎክስ እና ሲኤንኤን እንደምን እየሆኑ እንዳሉ እያየን ነው። ሌላ ምሳሌ ላክልሽ። አዲስ የተመረጡ የጠቅላይ ፍርድ ቤት ዳኛ አሉ፣ አሚ ኮኒ ባሬት የሚባሉ በተመደቡበት በተሰየሙበት የጠቅላይ ፍርድ ቤት ዳኝነት በገለልተኛነት መስራት እችላለሁ የሚሉት እና እሳቸው ያሉት ህግን የት መተርጎም የሙያ ግዴታዬ ከእምነቴ ከሃይማኖቴ በላይ ስር የሰደደ የጠናና ምሽግ የያዘ ነው ብለው ነው እንጂ የማስወረድ ድርጊት ወንጀል ነው ብለው የሚያምኑ ነው። ሌላም የግል አቋም አላቸው። የወሊድ መከላከያንም የወሊድ ጨረሽ የሚያግዙ ናቸው። ያ በተሟላበት ተሟልቷል በሚባልበት ሀገርም ቢሆን ፖለቲካዊ ወገናዊነትም ሆነ እምነታዊ አቋም ኢአድሏዊ የሞራ ግዴታን ይፈታተናል፣ ወደ አድሏዊነት ያንሸራትታል፣ እንዲህ አይነት ድጥ አለው ተብሎ ሹመታቸው ሁሉ መከራ አይቶ ነበር። እኛ ጋር የዲሞክራሲ ስርዓቱም ባህሉም የለም። ዲሞክራሲያዊ ለመሆን ገና ድንግዝ ግዝ ውስጥ ዳዴ እያልን ነው። እና እንኳን አድሏዊነት ውስጥ እየተንከባለልን እሱን እያዩ ነው እንደዚህ እያልን እየፎከረን ይቅርና ጸረ ዲሞክራሲያዊነትና ኢዲሞክራሲያዊነት ቁርጠቱ በሚያንቆራጥጥበት ሀገር ወገንተኛ ሆኜ ሳላዳላ እሰራለሁ ማለት ጋዜጠኝነትን ይጣላል። የጋዜጠኝነት የጥበብ መጀመሪያም አይደለም። አንድ ምሳሌ ልስጥ። የጋዜጠኝነትና የሚዲያ ስራ በህዝብ ዘንድ መታመንን መከበርን ለመጎናጸፍ ይህን ክብርና እምነት ተጎናጽፎም ምን አሉ እነሱ ምን አሉ ለመባል የህዝብ አለኝታ ለመሆን ይህ አድሏዊነታቸው አለማዳላታቸው ነጻነታቸውና ክብራቸው ለስራቸው ልክ ሐኪም እንደሚሰራበት እንደተቀቀለ መርፌ ወይም ጀርም አልባ እንደሆነ ይሄ ስተሪላይዝድ እንደሆነ ይቀዶ ጥቀና ሐኪም መሳሪያ ነው። ቀዳጅ ሐኪም
ሙያይ በቀኝ ብሎ ይሄ ባልተቀቀለ ጀርማል ባባል ሆነ መሳሪያ ከመልሁ ብሎ አያስበም። በቀኝ መልከ በቀኝ ሙያይ በቀኝ ብሎ ገለልተኛ መሆን ሳይስፈልግ አሜሪካን በጉያ ከመያዝ በላይ ዮገንኩም ስራዬን መስራት ይችላልሁ የሚል ጋዜጠኛ ኢትዮጵያ ህዝብ ላይ ጀርም ነው የሚከተበው፣ ጀርም ነው የሚነዛው፣ ቫይረስ ነው የሚለቀው። እንደሱ እንደማለት ነው። እና ሁላችንም የአፈና ስርዓት የወለደን እና ግን ደግሞ ቆም ብሎ ራስን መመልከት ያስፈልጋል። እንደገና ብልጭ አለሽ ብለን በመንላት የሚዲያ ነጻነት ተስፋ በሚታይበት ይሄ ወዴት ይወስደናል ብሎ ማሰብ መፍራት መስጋት እና ያንን ነው የምናደፈው። እነሱን ነው ያንኑ ነው የምናደፈው። አሁን ለምሳሌ ብዙዎቻችን አናቆም በበኛ ድሜ እንኳን 1966 ዓመተ ምህረት ለውጥ ከሸፈ 1983 ዓመተ ምህረት ለውጥ ከሸፈ ምናምን ብለን እናገራለን እንጂ ያ ለውጥ ቢከሽፍም ያመጣው ለውጥ ግን ነበረ። ለምሳሌ 66 ባላባታዊነትን መኳንንታዊነትን ገባርነትንና ጭሰኝነትን እኮ ያስወገደ ነው። የደርግ ስም ተለጥፎበት የወጣው የከተማ መሬት አዋጅና የገጠር መሬት አዋጅ እኮ ያንን ገርስሷል። ያ በመገርሰሱ የእሱ የገረሰሰው የገባ ስርዓት የጠነዛና የጠነባ ግንኙነት እኮ አስወግዷል። ለማኳንቶች ለባለርስቶች እንዴት አድርጎ ይደገደግ እጅነሳ እንደነበረ ይሄ ማለት ደግሞ ለምን አቆለበሱ ምናምን አይደለም፣ በሰዎች መካከል እኩልነት ማወጅ እንደነበረ እንዴት ያለ መሰንግዶ እንደነበረ ወጉ ቢጓደል ምን ይደረግ እንደነበረ ያ የሎሌና የጌታ ግንኙነት። ሌላው ቀርቶ በንጉሠ ነገሥቱ ዘመን በነበረው ዘመናዊ ሰራዊት ውስጥ እንኳን የሎሌና የጌታ ግንኙነት ነበረ። ወታደሮች ለከፍተኛ መኮንኖች የቤት አገልጋይና የግል ቤት ተላላኪ ሆነው ይሰሩ የነበረበት ጊዜ እንደነበረ ያማላጅነትና የደጅ ጥናቱ ነገር ይህንን የመሰሉ ነገሮች እኮ ገንድሷል። ነገር ግን ይሄ ቢገደደስም ይሄ ቢበር ሌላ ታዳሪ አሳዳሪነት አደግዳጊነት የእጅ መንሳ ግንኙነት መጣ። ደርግ ጊዜ ተመልሶም ሌላ ነገር መጣ። አሁንም እኮ አውቆ ማጥፋት፣ ለሐሰት መስገድ፣ እስስትነትና አላካኪነት፣ እምነትንና ሰውን ለጥቅም መሸጥ የሚባል ነገር እኮ ውስጣችን አለ። ይሄ ገለልተኛ የመሆን ጋዜጠኝነትን ሊወልድ ይችላል ኢትዮጵያ ውስጥ? ለሆነ ቡድን ማደርና መደለል የመሾሚያ የመሸለሚያና የመዝረፊያ መንገድ የሆነበት ሀገር ነው። እና በአለቃና በምንዝር በአስተማሪና በተማሪ በጋዜጠኛና በምናምን መካከል ያለው ግንኙነት እሱ ሁሉ እኮ ይሉኝታ ምናምን የሚባል ነገር ነው። እንኳን ተጠይቆ ይቅርና ፊት አይቶ እንዲህ ላድርግ የሚባልበት ሀገር ነው። ይህንን ነው ኢዲሞክራሲ ጸረ ዲሞክራሲ ባህል ውስጥ ኖረን አዎ ወግኜ ገለልተኛ መሆን እችላለሁ የሚባል ነገር መኖር አይችልም። ይህንን መፈረካከስና ማፍረስ አለብን የምንለው ለዛ ነው። እንግዲህ ራሳችንን እንመልከት ነው፣ በራሳችን ወቀሳና አካሄድ ነው። ይሄ ከራስ ማንነት የሚመነጩ ወገንተኝነትን እንዴት ማጥራት እንችላለን ነው፣ እንዴት ማራገፍ እንችላለን ነው ይሄ ችግር ስለሆነ እና ከዛም ደግሞ ባለፈ እንደኛ አይነቱ አገር ሚዲያ ሌላ ኃላፊነትም አለበት፣ የህዝባዊነት ኃላፊነትም ያለበት ይመስለኛል። እና የረጅም ጊዜ አስተዋጽኦን በሚመለከት የወደፊቱን በአገራችን በህዝቦች መካከል ሊኖረው የሚገባውን ግንኙነት ወይንም ይሄ የሚፈጥረውን ጠባሳ በመረዳት ይሄን ለመቀነስ ምን ሚና ሊጫወት ይችላል የሚለውም አንዱ ቁም ነገር ይመስለኛል። አብዱና ኃላፊነት የሚሰማው ሚዲያ ለመሆን ራስንም ወደ ውስጥ ለመመልከት እንድንችል በዚህ ጊዜ ምክንያቱም ያለፉት 27 ዓመታት ደግሞ እንደገና አዲስ ይዘው የመጡት ነገር አለ። በቡድን የመከፋፈል ነገር ያመጣው ትልቅ ጠባሳ አለና እሱንም መመልከት ማየት አስፈላጊ ነው ብለን ለማለት መሰለኝ የዛሬው ውይይት ያሰናዳ ነው። አብዱ አሁን ቪዲዮዎች እርስ በርስ የሚወራወሩት ነገር
ይሄው የከታተፈን ነገር በተለያየ አታይ የከታተፈን ነገር የሱ ቅርሻ የሱ በሽታ ነው። እሱ ነው ነው ምን ተፋው እኮ መሬት ላይ የሌለ ነገር አይደለም ምን ተፋው። እና ጋዜጠኞች ትክክል ይሁኑ ገለተኛ ይሁኑ ኃላፊነት ይስማቸው ስንል ጋዜጠኛ ለሰላም ጋዜጠኛ ለእናት ሀገሩ ጋዜጠኛ ለምናምን የሚበለውን ነገር ይተውት። ለዚህ ከሰሩ ትክክለኛውን ነገር ማስተጋባት ከቻሉ ይሄ ነው ተብሎ መታመን ከበቁ ይሄን መታመንና ክብር ከተቀዳጁ ጦርነቱን ላይ አስተዋጽኦ ድርሻቸውን ማበርከት ይችላሉ። ይሄ ብቻ ጦርነቱን ምንድነው እነዚህ ሰዎች የሚጣሉት የሚለውን ትርጉም ያለው ነገር ያደርጋል። ቋንቋም የምንጠቀመው ቋንቋ የበንጠቀመበት ቋንቋ አቀባባሉ ዛሬ እንደዚህ 24 ሰዓት የሚሰራ ቴሌቪዥን 24 ሰዓት የሚሰራ ሳተላይት ያገርን መከላከያ ኃይል ጥሶ የሚመጣ ያየር ሞገድ እና እዚህ ጥፍር በመታከል ነገር ውስጥ የሚከማች ነገር ሰገመምጣቱ በፊት በ80ዎቹ ኢትዮጵያ ቴሌቪዥንም ገና 11 ሰዓት 12 ሰዓት ጀምሮ በመካሄድበት ጊዜ ኢትዮጵያ ሬዲዮም ገና ሰዓት ተቆጥሮ በተባበረበት ጊዜ ያን ጊዜ ኒልሰን ማንዴላ ስር ቤት ይያሉ የደቡብ አፍሪካ መንግስት ሪፐብሊክ ኦፍ ሳውዝ አፍሪካ ነው ይባለው ና አፓርታይድ መንግስት ስለሆነ አፓርታይድ መንግስት ይባላል በየው ና በየጊዜው አፓርታይዱ መንግስት ይባላል። አፓርታይድ መንግስት ስሙ አይደለም የደቡብ አፍሪካ መንግስት ማለት ይችላል። እና እኛ ለምዶብን አንድ ጊዜ በ80ዎቹ ውስጥ ነው እንደዚህ ሲሰማ እዛ ደቡብ አፍሪካ ድንበር ላይ አንድ መርከብ ተጋጭቶ ዘይት ነዳጅ ደፍቶ አገር አበላሽቷል። እና ደቡብ አፍሪካ መንግስት እርዳታ አድርጎ አደጋውን ቀንሶታል። እና ኢትዮጵያ ሬዲዮ ነው የምንሰማው ከፍቼ። ዘረኛው የደቡብ አፍሪካ መንግስት ይህንን በማድረጉ ብለን እንላለን። ተመልከች፣ ቅጽሉ እኮ አይደለም የደቡብ አፍሪካ መንግስት ይህንን ሲያደርግም ይሄ ቆሻሻ ሰውዬ ዛሬ መጥቶ ገንዘቤን ከፈለኝ አትይም አለው እንትን። አሁንም ያልተው ናቸው። በተለይም ደግሞ ዛሬ እኮ ነፃ ጋዜጠኛ መሆንም ቻል አለ አገር መውደድ አለ ምን አለ ሌላ ነገር ነው። መሪ የተናገረውን ዝም ብሎ ማስተጋባት እንዴት አይነት ቋንቋችን ላይ እንዴት አይነት አደጋ እንዳሳየ ቋንቋ ተማራማሪዎችና ያድር ዛሬ ወታደሩም ተማሪውም አብታዊ ፓይለቱም ያለበት ሁኔታ ነው የሚባል ነገር እኮ ማጭ በርበሪያ ነው። ሴትዮዋ ወለደች አዎ ወለደች የወለደችበት ሁኔታ ነው ያለው ምንድን ነው ምንድነው ትርጉሙ? ፊት ለፊት እያየን ምንናገረው ይሁን ለማንም ኦኬ ቋንቋችንም ነገር አንዱ ሌላው ሚዲያ ቀደም ከ84 ጀምሮ ያለው ነው የተለያዩ ሐሳቦች የሚሸራሸሩበትን መሰረት ለማምጣት ይሄ ነው በመሆኑ ምናምን የሚላል ሐሳቦች ሲሸራሸሩ ሲፋጩ ሲብላሉ ሲፋጥጉ ይሄ ፓርቲ ይበጃል ያይ ፓርቲ አይበጅም ማለት እኮ አለ። ይሄ ነገር አይበጅም ይሄ ነገር ይበጃል እኮ ማለት አለ። የተለየ አስተያየት ተቀርበልሽ ይሄንን ፓርቲዎች ይሄ ፓርቲ አይበጅም ይሄ ወገን አይበጅም ብለሽ ስትይ እሚቆጣ ካለ የመናገር ነፃነትን እየተቀበለ አይደለም ማለት ነው። እንፋጭ የሚፈጽበት መድረክ እናምጣ በሰላማዊ መንገድና በህጋዊ መንገድ ብለን ጉራችንን እየነዛን ሐሳቦች የሚሰራጩበት መድረክ የሚሸራሸሩበት መድረክ ይፈልጋል ይላል። ሐሳቦች የሚሸራሸሩበት ጉዳይ አዎ ተጨማሪ ለመደገፍ ነው ይያልኩ አይደለም እናገረው የተለያየ ነገር ለማድረግ ነው። ይሄንን ግን ጋዜጠኛውም ያን ጋዜጠኛ ስነገረው አይወደኝም ተነጋግረን የተለያየ መለያየት በሐሳብ ሞት አይደለም መለያየት በሐሳብ ሞት አይደለም ተለያይቶም ማለት በሐሳብ ተለያይቶ ከዛ በኋላ ሰላም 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 ተባብሎ ቂም ሳይይዙ ቂም ሳይቋጥሩ ነገ ደግሞ በዛ ጉዳይ ላይ እንደገና ለመነጋገር መብቃት። እኔ ለሆን ተሳስቼ እኮ ይችላለሁ ከሁለታችን መካከል እውነትስ ቢኖር እንደዚህ አይነት ብሎ በክፍት አእምሮና በገለልተኛ ስሜት
እውነትን መፈለጋል ሄደን ምን ያረጋል መድረክ ምን ያህል ምን ያደርጋል መነጋገር ነገር ወደዛ እየተጠጋን አይደለም ይሄ ሁሉ ሚዲያ ይሄ ሁሉ ጻፊ ይሄ ሁሉ ብዕር ይያለ ለዚህ አልሄድንም ስለዚህ ገለልተኛ በሆነ ስሜት መቅረብ አለብን ለእውነት ለስራ አደራ ለሚዛናዊነት ለሙያና ሙያው ለሚከብሩ ክብር መታመን አለብን ከፖለቲካ ወንገኝነት ልቅ ለእውነት ለሚዛናዊነት መታመን አለብን በዚህ ምግባር አማካኝነት ብልሽቶችንና ጉድለቶችን ማሳየት እንችላለን ብልሽቶችንና ጉድለቶችን የሚያሳይ ሚዲያ ደግሞ አሃ ይሄ ነው ብሎ በቀል ቦና ማየት እንጂ እየተቆራረፉ ምናምን ከተባለማ ምን ያረጋል ንግግር ምን ያረጋል አንደበት የእግዚአብሔርን ህግ ተከትሎ ሚዲያ የፈጠርኩል አንደበትን የሰራሁል እኔ እንድታመሰግነኝ ከሆነ በቃ አንድ ሚዲያ ይበቃናል አገር ያመስግንል ይበቃናል ብሎ ማለት ነው ስለዚህ ጦርነቱን በሰላማዊና በህጋዊ መንገድ ማሸነፍ የምንችለው እውነቱን ስንናገር የሁለቱንም ወገኖች ነገር ማጉለተን ማውጣት ስንችል ነው በዚህ ረገድ ምንድን ነው የሚባል ነገር ቢኖር ያለ በሸራ ያደግን እኮ ነን ምን አባቱ ላድርገው በሚል እኮ ነው ያለን ይሄ አሁንም ሚዲያው ውስጥና ትግሉ ውስጥ አለ መጣል አለብን አብዱ በዚሁ እንደመደመዋለን የዛሬውን እኔ አንተን አመሰግናለሁ አድማጮቻችን ከኛ ጋር ስለነበሩ አብረን እናመሰግናቸዋለን ሸገር ካፌ Thank you.